የኢትዮጵያ ሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍናሪያ ኮሚሽኑ እስካሁን ያከናወናቸው ስራዎችን በተመለከተ ገለጻ ባደረጉበት መድረክ ላይ የተገኙት የብልጽግና ፓርቲ ምክትል ፕሬዝዳንት አደንፋራ ኮሚሽኑ የተሳካ ሀገራዊ ምክክር ለማካሄድ እስካሁን ያከናወናቸው ስራዎች የሚበረታቱ ናቸው ብለዋል በተለይም ሀገራዊ ምክክሩ አካታችና ሁሉን አሳታፊ ለማድረግ የሁሉም አካላት ተሳትፎን ለማረጋገጥ የተደበት ርቀትና አጠቃላይ ጥረቶች የሚደነቁ መሆናቸውን ያነሱት ምክትል ፕሬዝዳንቱ በቀጣይ ከማን ምን ይጠበቃል የሚለውን በመለየትና ቀሪ ስራዎችን በተሳካ መልኩ ለማከናወን ኮሚሽኑ ከሚመለከታቸው አካላት ጋር እየተወያየ መሆኑን መረዳታቸውን ተናግረዋል ኮሚሽኑ የተቋቋመለትን አላማ በውጤታማነት ለማሳካት ሰፊ ስራ መስራቱን አጠቃላይ ሂደቱ አካታችና አሳታፊ እንዲሆን ማድረጉን እና በዚህ ሂደት ውስጥ መሳተፍ የሚገባቸውን አካላት በሙሉ እያሳተፈ መምጣቱን አይተናል በቀጣይ ደግሞ ቀሪ ስራዎችን በአግባቡ ለመፈጸም ከማን ምን ይጠበቃል የሚለውንም በአግባቡ ለይቶ የሚመለከታቸውን አካላት እያነጋገረ እንደሆነ ተደርተናል በአጠቃላይ ኮሚሽኑ በሰራቸው ስራዎች ደስተኞች ነን ሀገራዊ ምክክሩ በዋና ዋና ሀገራዊ ጉዳዮች ላይ የጋራ መግባባት ለመፍጠር ያስችላል ያሉት የፓርቲው ምክትል ፕሬዚዳንት ይህም በኢትዮጵያ ዘላቂ ሰላምን በማስፈን የብልጽግና ጉዞን ለማፋጠን እንደሚያስችል ጠቁሟል የኢትዮጵያ ሀገራዊ ምክክር ኮሚሽን ስራ ከጀመረበት ጊዜ አንስቶ ብልጽግና ፓርቲ እንደ ገዢ ፓርቲ የሚጠበቅበትን ድጋፍ በየደረጃው በሚገኙ ፓርቲ አማራች በኩል እያደረገ መሆኑን ያነሱት አቶ አደንፋራ ፓርቲው እንደ አንድ ባለድርሻ አካል በሀገራዊ ምክክሩ ንቁ ተሳታፊ ለመሆንና ሀገራዊ ምክክሩ ከተጠናቀቀ በኋላ የምክክር ውጤቱን ተግባራዊ ለማድረግ አስፈላጊው ዝግጅት መደረጉንም ጨምረው ገልጸዋል ከኛ የሚጠበቀው መረዳት ፋይዳውን ባግባቡ መረዳት ባግባቡ ኮሚሽኑን መደገፍ ንቁ ተሳትፎ ማድረግና ውጤቱን ተግባራዊ ማድረግ ነው ከዚህ አንጻር እንደ ፓርቲ ከአመራሮችና አባላት ጋር በተደጋጋሚ ውይይቶችን አድርገናል የጋራ መግባባትም ፈጥረናል ኮሚሽኑ ወደ ስራ ከገባ በኋላም በየደረጃው የእኛ አመራሮች አባላት አስፈላጊውን ድጋፍ እንዲያደርጉ ፓርቲው ባስቀመጠው አቅጣጫ መሰረት አስፈላጊውን ድጋፍ ሲያደርጉ ነበር በቀጣይም የሚያስፈልገውን ድጋፍ ለማድረግ ዝግጁ እንደ አንድ ተሳታፊ ደግሞ ለመሳተፍ የራሳችንን ዝግጅት እያደረግን እንገኛለን በቀጣይ ደግሞ ውጤቱን ተግባራዊ ለማድረግ የበኩላችንን ዝግጅት አድርገናል ይህንንም በቀጣይ አጠናክረን እንቀጥላል